ይህ የቀጣይነት ያለው የካፒታል ማርኬት ሰሚናር የኢትዮጵያ መንግስት የካፒታል ማርኬትን ለኢኮኖሚው እና ለማህበረሰቡ ያለውን ትልቅ ፋይዳ ተረድቶ ወደ ትግበራ በማምጣቱ በግል ያለን ባለሙያዎች ደግሞ በእኛ በኩል ምን ኮንትሪቢዩት እናደርጋለን በሚል ተነሳሽነት ነው እንዲህ አይነት ፕሮግራምን ወደ ማዘጋጀት የመጣ ነው ማለት ነው። ስለዚህ ይህ ፕሮግራም ያው የኛ ብቻ ሳይሆን የሁላችሁም ነው። ይህንንም ፕሮግራም ደግሞ በማገዝ ረገድ ስፖንሰር ያደረጉ ዘመን ባንክ፣ አዋሽ ባንክ እና ህብረት ባንክ በጣም ልናመሰግናቸው ይገባል። ስቶክ ማርኬት ለግሉ ማህበር ለግል ኢንቨስተሮች ነጋዴዎች ራሱ ምን ያህል ትልቅ ፋይዳ እንዳለው አንድ የሚገርም ዳታ ነው አለኝና ጄፍ ቤዞ ያው ሁላችሁም ታውቁታላችሁ። ጄፍ ቤዞ የአማዞን.com መስራችና ሲኦ ነው። ጉግል እንደዚሁ ጉግል እንግዲህ በ1998 ሲመሰረት በትንሽዬ ቦታ ላይ ከሌሎች ኢንተርፕረነሮች ጋር በመሆን የጀመረ በጋራጅ የጀመረ ድርጅት ነው። ጄፍ ቤዞ እንግዲህ በወቅቱ $250,000 ኢንቨስት አድርጎ ነበረ ጉግል ካምፓኒ ላይ። የሚገርመው ነገር የጉግል አይፒኦ ላይ ሊስትድ ሲሆን የጉግል የቤዞ ሸር ቫልዩ ወደ $3.3 million አድጎ ነበረ። የዛን ጊዜም አልሸጠውም። 2021 ላይ ይህ የጄፍ ቤዞ የጉግል ሸር ቫልዩ $5.6 billion የአሜሪካ ዶላር ሆኗልና በ23 ዓመት ውስጥ $250,000 ኢንቨስትመንት በታዳጊ ድርጅት ላይ ኢንቨስት ይደረግ በስቶክ ማርኬት ላይ ተባስቶ $5.6 billion ሆኗል ማለት ነው። እና ምን ያህል ሀብት መገንባት እንደሚያስችልና ጉግል እዚህ ለደረሰበት ትልቅ ስኬት እንዲህ አይነት ኢንቨስተሮች እንዴት እንደሚበረታቱ የሚያሳየናል። ስለዚህ ኢኖቬሽን አንዱ በአገራችን ኢንተርፕረነርሺፕ እንዲዳብር ካፒታል ማርኬት ትልቅ ፋይዳ አለው። ስለዚህ የቤዞ ኢንቨስትመንት ለጉግል ከፍተኛ አስተዋጽኦ አለው። and at the same time ጉግልም ደግሞ የቤዞን ሀብት በማሳደግ የራሱ ሚና ተጫውቷል። ወደ ቀጣይ ፕሮግራሞቻችን እንሄዳለን። አመሰግናለሁ በጣም የተከበረ አቶ መለሰ የብሔራዊ ባንክ ማክሮ ኢኮኖሚክ የዋና ገዢ አድቫይዘር ሪዘሮ ህክመት የአካውንቲንግ እና ኦዲት ቦርድ ኦፍ ኢትዮጵያ ማኔጂንግ ዳይሬክተር የተከበራችሁ በተለያየ ሴክተር በግልም በመንግስትም ኃላፊነት ያለባችሁ ከፋይናንስ ሴክተርም ከግልም ከመንግስትም የመጣችሁ በየግልም ትልቅ ቢዝነስን የምትመሩ የንግዱ ማህበረሰብ አባላት ክቡራትና ክቡራን በዛሬው ዕለት በኢትዮጵያ ታሪክ በጣም ስንናፍቀው የነበረውን የካፒታል ማርኬትን በተመለከተ በተለይ ከታሪክ በመነሳት ካፒታል ማርኬት እውን እንዲሆን ይፈልጉ የነበሩ በርካታ ሰዎች ላለፉት 50 እና 40 ዓመታት ያክል ሲናፍቁት ኑረው አሁን ወደ መጨረሻው ምዕራፍ ወደ መድረሱ በመመልከት የአዋጁም ረቂቅ ይፋ ሆኖ በርካታ ግብዓቶች መሰብሰብ በጀመሩበት እና ደግሞ በአዋጁ ማጽደቅ ዋዜማም ላይ ሆኖ ይህንን የካፒታል ገበያ ሴሚናር ላይ የመወያያ መነሻ ገለጻ ለማድረግ በዚህ ዕለት ፈቃደኝነታችሁን ያሳያችሁ በተለይ የዘርፉ ባለሙያዎች እንዲሁም ጥሪያችንን አክብራችሁ የተገኛችሁ በሙሉ በኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት ስም እንኳን ደህና መጣችሁ ማለት ፈልጋለሁ። የኢትዮጵያ የንግድና ዘርፍ ማህበራት ምክር ቤታችን የተቋቋመበት ዋና ዓላማ በኢትዮጵያ ኢኮኖሚ እንቅስቃሴ ውስጥ የመሪነት ሚና የሚጫወት ጠንካራና ዘላቂ አቅም ያለው የግል ዘርፍ በመፍጠር ንግድና ኢንቨስትመንት እንዲያድግ ማገዝ፣ በሌላም በኩል በፖሊሲዎች በህጎችና በመመሪያዎች ዙሪያ የንግዱን ህብረተሰብ ግንዛቤ በሚያሳድጉ የግንዛቤ ማሳደጊያ መድረኮችን ማሰናዳት ነው። ይህም ጉባኤ የዚያ አካል ነው። እንደሚታወቀው የካፒታል ገበያ በተለይም እንደ ኢትዮጵያ በማደግ ላይ ባሉ ሀገሮች የኢኮኖሚውን አጠቃላይ እንቅስቃሴ በከፍተኛ ሁኔታ ከሚያነቃቁና የእድገት ሂደትን ከሚቀይሩ የአሰራር ስርዓቶች በዋነኝነት የሚጠቀስ ነው። በኢትዮጵያ የአክሲዮን ገበያ ለማቋቋም የሚያስችሉ በርካታ ተስፋዎች አሉ። ከነዚህም ውስጥ በዋነኛነት አስተማማኝ የተፈጥሮ ሀብት፣
ለም መሬትና ማዕድናት መኖር ከፍተኛ የሆነ አምራች ዜጋ መኖር የአክሲዮን ድርሻቸውን መሸጥ የሚችሉ ዘርፎች በበቂ መኖራቸው እንዲሁም የመሰረተ ልማት ዝርጋታው በአስተማማኝ ሁኔታ ላይ መኖሩና ሌሎችም በረካታ ተስፋዎች ይጠቀሳሉ። ግልጽና ፍትሃዊ የስቶክ ገበያን የአንድ ሀገር ኢንቨስትመንት ድሎችን በማስፋት አስተማማኝ የገንዘብ አቅም እንዲኖር ከማስቻሉም በላይ የግሉ ዘርፍ በትላልቅ የኢኮኖሚ ዘርፎች ውስጥ የሚኖረውን ተሳትፎ የሚያሳድግ በመሆኑ የተወዳዳሪነት ምህዳሩን በማስፋትና የዋጋ ንረትን በመቆጣጠር ዜጎች በተመጣጣኝ ዋጋ አገልግሎት እንዲያገኙ ያስችላል። የመንግስት ተቋማትን ወደ ግል ማዛወርም ሆነ የግል አክሲዮኖች ገበያ የተወዳዳሪነትን ምህዳር ከማስፋቱን በተጨማሪ ለሸማቹ አዎንታዊ ሚና ስለሚኖረው አገልግሎት አቅራቢዎች ተገቢውን አገልግሎት በአነስተኛ ዋጋ እንዲያቀርቡና በዚህም ሳቢያ የሚፈጠረው የገበያ ተለዋዋጭነት ሸማቹ የተሻለ አማራጭ እንዲያገኝ ያግዛል። ይሁንና እነዚህንና መሰል ጥቅሞች እንዳይገኙና ዘርፉ የሚፈልገውን ርቀት እንዳይጓዝ መሰናክል የሚሆኑ ስጋቶችም እንደሚኖሩ ግልጽ ነው። ጠንካራና ተገቢ የሆነ የቁጥጥር ስርዓት አለመዘርጋት፣ ለግሉ ዘርፍ አንቀሳቃሾች ፍትሃዊ የመጫወቻ ሜዳ ቀድሞ አለመዘጋጀት፣ ተያያዥ የሆኑ የሕግ ማዕቀፎች ተቀርጸው ተግባራዊ አለመደረጋቸውና ጠንካራ ተቋማትና ትምህርት ላይ ትኩረት አድርጎ በተገቢው አለመስራት፣ ዓለም አቀፍ ምርት ተሞክሮችን ከኢትዮጵያ ሁኔታ ጋር በማጣጣም መተግበር አለመቻል እና የመሳሰሉት በዘርፉ ላይ ሳንካ ከሚፈጥሩት መካከል ሊጠቀሱ የሚችሉ ናቸው። ከዚህ ሌላ አቅሙና ብቃቱ ያላቸውን ለሀገሪቱና ለባለ አክሲዮኖች ጥቅም ለመስራት ተነሳሽነቱ ያላቸውን ትክክለኛ ባለሙያዎች ማግኘቱና ሂደቱን እንዲመሩት ማድረግ አስፈላጊም ነው። እነዚህና ሌሎች መሰል ጉዳዮችን በአግባቡ በማስኬድ ገበያውን ውጤታማ ለማድረግ የሕግ ማዕቀፍ መኖሩ ወሳኝ ጉዳይ ነው። የሕግ ማዕቀፉን መሰረት አድርጎ አስፈላጊውን የቁጥጥር ወይም የአስተዳደር ስርዓት በመዘርጋት በስቶክ ገበያው እንዲገበያዩ መፍቀድ ስርዓቱ በአግባቡ እንዲከናወን ለማድረግም ያግዛል። በመጨረሻም በዚህ አጋጣሚ ስለ ስቶክ ገበያ ምንነትና ስላሉት ዘርፈ ብዙ ጥቅሞች የንግዱ ማህበረሰብ፣ ኢንቨስተሮች እና ሙያተኞችን ግንዛቤ ማስጨበጥና በእውቀት በመገንባት የበለጠ ተጠናክረው መራመድ እንዲችሉ ከምክር ቤቱ ጋር በመሆን እየሰራችሁ ላላችሁ እንዲሁም ይህ መድረክ የተሳካ እንዲሆን ከምክር ቤታችን ጋር በመሆን ላስተባበራችሁ ሴሉላር ኮንሰልተንሲ፣ ቢዲዮ አማካሪ ድርጅቶችና ሌሎችም በሙሉ ምስጋናዬን ማቅረብ እፈልጋለሁ። ይህ አዋጅ ረጅም ጊዜ ቢፈጅም ብሔራዊ ባንክ ኃላፊነቱን ወስዶ እዚህ ደረጃ እንዲያበቃው በማድረሱም ብሔራዊ ባንክና የብሔራዊ ባንክን ስታፎችን በዚህ አጋጣሚ ማመስገን እፈልጋለሁ። በድጋሚ እንኳን ደህና መጣችሁ ማለትን እፈልጋለሁ። ከዚህ በመቀጠል የተከበሩ አቶ መለሰ የብሔራዊ ባንክ የማክሮ ኢኮኖሚ አድቫይዘር ወደ መድረክ መጥተው መክፈቻ ንግግር እንዲያደርጉ ጋብዛለሁ። አመሰግናለሁ። የተከበራችሁ የኢትዮጵያ ንግድ እና የዘርፍ ማህበራት ምክር ቤት አባላት እንዲሁም የውይይቱ ተሳታፊዎች፣ ዛሬ በመካከላችሁ የተገኘሁት የኢትዮጵያ ብሔራዊ ባንክ ገዥን በመወከል የመክፈቻ ንግግር ለማድረግ ነው። በመጀመሪያ የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤትን The Drivers for Vibrant Stock Market in Ethiopia በሚል አጀንዳ ይህን ወቅታዊ የውይይት መድረክ ስላዘጋጀልንና እኛንም አክብሮ ስለጋበዘን ማመስገን ወዳለሁ። እንደሚታወቀው በሀገሪቱ የተጋረጠውን የማክሮ ኢኮኖሚክ መዛባትና ለማስተካከልና ኢትዮጵያን ወደ ዘላቂ እድገትና ብልጽግና ለማሸጋገር መንግስት ከለውጡ ማግስት ጀምሮ የአጭርና የመካከለኛ የሀገር በቀል የኢኮኖሚ ማሻሻያ ፕሮግራም እንዲሁም የረዥም ጊዜ የአስር ዓመት የልማት መሪ እቅድ ነድፎ በመተግበር ላይ ይገኛል። ከነዚህም የኢኮኖሚ ማሻሻያ ፕሮግራሞች አንዱ ለዛሬ የውይይት አጀንዳ ምክንያት የሆነው የካፒታል ገበያን ማቋቋም ነው። የመክፈቻ ንግግሬም የሚያጠነጥነው በዚሁ ጉዳይ ላይ ሲሆን በአራት ሀሳቦች ከፍዬ ለማቅረብ እወዳለሁ። የመጀመሪያው የፋይናንስ ስርዓት ለአንድ ኢኮኖሚ እድገት አስፈላጊነት በአጭር ለመዳሰስ ሞክራለሁ። በሁለተኛ የካፒታል ገበያን ማቋቋም ያስፈለገበት ምክንያትንም እንደዚሁ ለመዳሰስ ሞክራለሁ። በሶስተኛ የካፒታል ገበያ አዋጁ አስፈላጊነትና የማርቀቁን ሂደት እንደዚሁ ለግንዛቤ ያህል ለማስታወስ እሞክራለሁ። በመጨረሻም የካፒታል ገበያን በማቋቋምና ለእድገቱም
የግሉ ዘርፍና የንግዱ ማህበረሰብ የሚጫወተው ሚና ምን እንደሆነ በመዳሰስ ምን ንግግሬን እጨርሳለሁ። በመጀመሪያ ሁላችሁም እንደምታውቁት ሞተር ለሞተር እንቅስቃሴ ዘይት እንደሚያስፈልገው ሁሉ የፋይናንስ ዘርፉም እንደዚሁ ላንድ ኢኮኖሚ እድገትና እንቅስቃሴ በጣም አስፈልጊ ነው። ጤናማና ዘመናዊ የሆነ የፋይናንስ ስርዓት ካፒታልን ወይም ገንዘብን ከቆጣቢዎች ወደ ገንዘብ ፈላጊዎች ወይም አምራቾች በማሳለጥ ለኢኮኖሚ እድገት እና ለስራ ፈጠራ እጅግ ከፍተኛ ሚና ይጫወታል። የፋይናንስ ስርዓቱ ጤናማ ውጤታማ እንዲሆን ትርጉም ያለው ሚና እንዲጫወት በኢኮኖሚ ውስጥ ያሉ 3 መሰረታዊ የፋይናንስ መዋቅሮች በቅንጅት እና በመደጋገፍ መስራት ይኖርባቸዋል። ከነዚሁም የገንዘብ ስርዓት ፖሊሲው፣ የፋይናንስ ተቋማትና የፋይናንስ ገበያ ናቸው። በሀገራችን ዘመናዊ የገንዘብ ስርዓቱና የፋይናንስ ተቋማት በኢኮኖሚው ጎላ ያለ ድርሻ ቢኖራቸውም የዳበረ የፋይናንስ ገበያ ባለመኖሩ ምክንያት ከዘርፉ የሚጠበቀውን ያህል ጥቅም ኢኮኖሚው እያገኘ አይደለም። ይህንን ክፍተት ከግንዛቤ ውስጥ በማስገባት በመንግስት በቀረጸውና በትግበራ ላይ በሚገኘው የሀገር በቀል ኢኮኖሚ ማሻሻያ ፕሮግራም መሰረት የኢትዮጵያ ብሔራዊ ባንክ የፋይናንስ ገበያን ለማሳደግ መጠነ ሰፊ ስራዎችን እያከናወነ ይገኛል። ከነዚህም ዋና ዋናዎቹን ለመጥቀስ ያህል የመጀመሪያው የመንግስት ግምጃ ቤት ሰነድ ጨረታን ገበያ መር ማድረግ ነው። እንደምታውቁት ያለፈው አንድ አመት ተኩል አካባቢ ጀምሮ የመንግስት ግምጃ ቤት ሰነድ ጨረታ ገበያ መር የሆነና ባንኮችም የግል ባንኮችም የሚሳተፉበት ገበያ ነው። ሁለተኛ በባንኮች መካከል የሚደረግን የገንዘብ ገበያን በተግባር ላይ ማዋል ሲሆን ይህንንም በአሁኑ ሰዓት የኢትዮጵያ ብሔራዊ ባንክ አስፈላጊ የሆኑ የቁጥጥርና የቴክኖሎጂ መሰረተ ልማቶችን በመዘርጋት ይገኛል። እንዲሁም በሶስተኛ ደረጃ የካፒታል ገበያ ማቋቋም አዋጅን በማዘጋጀት በበላይነት የማዘጋጀት ስራን በበላይነት በመምራት ረቂቅ አዋጁን ለሕዝብ ውይይትና ለሕዝብ ተወካዮች ምክር ቤት ለውሳኔ አቅርቧል። ይህን ካልኩ በኋላ ለምንድን ነው የካፒታል ገበያ አስፈላጊነት ምንድን ነው የሚለውን በአጭሩ ለመዳሰስ ሞክራለሁ። በሚገባ ያደገና የዳበረ የካፒታል ገበያ ለሀገር ኢኮኖሚ እድገትና ብልጽግና እጅግ በጣም አስፈላጊ ነው። የካፒታል ገበያ ባደገበት ሀገር አምራች ኩባንያዎች አክሲዮንና የብድር ሰነዶችን በመሸጥ የረዥም ጊዜና የአደጋ ስጋት አላቸው ተብለው ነገር ግን ቅድም አስተዋዋቂው እንደጠቀሱት እንደ ጉግል አይነት ካምፓኒዎችን የወደፊት ተስፋ ያላቸው ካምፓኒዎችን ፋይናንስ እንዲኖራቸው በማድረግ እጅግ በጣም ከፍተኛ ሚና ይጫወታል። ባንኮች በባህሪያቸው እንደዚህ አይነት የረዥም ጊዜና የአደጋ ስጋት ያለባቸውን ፕሮጀክቶች ፋይናንስ ማድረግ ስለማይችሉ የካፒታል ገበያ በሌለበት ሀገር ለሀገር እድገትና ለኢኮኖሚ እድገትና የስራ ፈጠራ አስፈላጊ የሆኑ እንደዚህ አይነት ፕሮጀክቶች በስራ ላይ ሳይውሉ ይቀራሉ። ይህም የሀገራችን ያለፈው ኤክስፒሪየንሳችን የሚያሳየው ይህንን ነው። ከዚህ በተጨማሪ የካፒታል ገበያ ባንኮች ችግር ውስጥ በሚገቡበት ወቅትና የኢኮኖሚ ቀውስ ሲከሰት ለመንግስትም ሆነ ለግሉ ኢኮኖሚ ብቸኛ የፋይናንስ ምንጭ ሆኖ ስለሚያገለግል አንዳንድ ጊዜ የካፒታል ገበያ የፋይናንስ ዘርፍ መለወጫ ጎማ ወይም ደግሞ ስፔር ታየር በመባል ይታወቃል። በሌላ መልኩ ደግሞ የካፒታል ገበያ ለህብረተሰቡ አማራጭ የቁጠባ መንገዶችን በማቅረብ አማራጭ ሲባል ከባንክ ቁጠባ በተጨማሪ ማለት ነው፣ የኢኮኖሚ የፋይናንስ ቁጠባን ከፍ ያደርጋል። ለህብረተሰቡም እንደዚሁ የቁጠባ አማራጮችን ያቀርባል። ይህም ኢንቨስትመንትን በሀገር ውስጥ ቁጠባ ፋይናንስ እንዲሆን በማድረግ ከውጭ ፋይናንስ ወይም ብድር ያለንን ጥገኝነት ይቀንሰዋል። በዚህም ረገድ የካፒታል ገበያ የሀገሪቱን የክፍያ ሚዛን በማስተካከል ለማክሮ ኢኮኖሚ መረጋጋትም ከፍተኛ የሆነ አስተዋጽኦ ያደርጋል። እንደዚሁም ለመንግስት የፋይናንስ የካፒታል ገበያ መኖር ለመንግስትም ከፍተኛ ጥቅም አለው። የተወሰኑትን ለመጥቀስ ካህል በመጀመሪያ ደረጃ የረዥም ጊዜ እድሜ ያላቸውን ፕሮጀክቶች በተለይም ደግሞ የመሰረተ ልማት ፕሮጀክቶችን ፋይናንስ ለማድረግ መንግስት የግድ ከውጭ መበደር አያስፈልገውም። ከሀገር ውስጥ የረዥም ጊዜ እድሜ ያላቸው የግምጃ ቤት ሰነድ ወይም ቦንዶችን በመሸጥ ፋይናንስ ሬይዝ በማድረግ እንደዚህ አይነት ፕሮጀክቶችን እንደዚሁ ፋይናንስ ማድረግ ይችላል። ይህም ደግሞ ከውጭ ሀገር የብድር ጥገኝነት እንድንላቀቅ ያደርገናል። ይህም ብቻ ሳይሆን መንግስት ሌሎች የማክሮ ኢኮኖሚ መዛባት የሚያስከትሉ እንደ ብሔራዊ ባንክ ብድር አይነት የዋጋ ንረትን የሚያስከትሉ ብድሮችን ከመጠቀም እንዲቆጠብ ያደርገዋል።
በሁለተኛ ደረጃ የልማት ድርጅቶችን ወደ ግል ለማዞር በሚፈልግበት ጊዜ የካፒታል ገበያ የድርጅቶችን የአክሲዮን ዋጋ ተመን በመቀመር እና ህዝቡ በግዢው ፍትሃዊ በሆነ መንገድ የሚሳተፍበትን እድል በመፍጠር ድርጅቶቹ ፍትሃዊ ግልጽና የህዝብን ጥቅም በሚያስጠብቁ መልኩ ወደ ግል እንዲዘዋወሩ ይረዳል። በሶስተኛ ደረጃ የዳበረ የሰነደ መዋለ ንዋዮች ወይም ካፒታል ገበያ እና የግብይት ስርዓት ለገንዘብ ፖሊሲ ወይም ለሞኔታሪ ፖሊሲ መዘመንም እንደዚሁ በሁለት መልኩ አስተዋጽኦ ያደርጋል። አንደኛ ብሔራዊ ባንክ አሁን ካለው የገንዘብ መጠን ተኮር ሞኔታሪ ፖሊሲ ወይም የገንዘብ ፖሊሲ ወደ ወለድ መጠን ተኮር የገንዘብ ፖሊሲ ትግበራ እንዲሸጋገርና የገንዘብ ፖሊሲውንም እንዲያዘምን ይረዳዋል። በሁለተኛ መልኩ ወይም በሌላ መልኩ ደግሞ የገንዘብ ፖሊሲ ለውጦቹ በቀላሉ ከፋይናንስ ዘርፉ ወደ አምራች ዘርፉ እንዲተላለፉ በማድረግ የገንዘብ ፖሊሲ በዋጋ ንረት ቁጥጥር ላይ የሚኖረውን ውጤታማነት ያጠናክራል። ምንም እንኳን የቁጠባ አማራጮችን በማቅረብና ለባንኮችም ተወዳዳሪ በመሆን የባንክ ዘርፉን የሚጎዳ ቢመስልም የካፒታል ገበያ ለባንኮችም እንደዚሁ ከፍተኛ የሆነ አስተዋጽኦ ያደርጋል ለመጠናከር ማለት ነው። በአንድ በኩል ባንኮች በካፒታል ገበያ የሰነደ መዋለ ንዋዮችን የብድር ሰነዶችን እንዲሁም አክሲዮኖችን በመሸጥ ፈንድ ማሰባሰብ ይችላሉ። ይህንንም በማድረግ ደግሞ የረጅም ጊዜ እድሜ ያላቸውን ፕሮጀክቶች ፋይናንስ ማድረግ ይችላሉ ወይም ማበደር ይችላሉ። በሌላ መልኩ ደግሞ የተለያዩ የፋይናንስ አደጋ ስጋቶችን ወይም ደግሞ ፋይናንሻል ሪስክ ለመቆጣጠር የሚያስችሉ መሳሪያዎችንና ዘዴዎችን በመፍጠር በማቅረብ የካፒታል ገበያ ለባንኮች የፋይናንስ አደጋ ስጋት አስተዳደር ወይም ፋይናንሻል ሪስክ ማኔጅመንት መጠናከር ከፍተኛ አስተዋጽኦ ያደርጋል። የካፒታል አዋጁ ታዲያ ለዚህ የሚጠቅመው ወይም አስፈላጊነቱ ምንድነው? ለእድገቱ ለገበያው እድገት እና እንዲሁም የማርቀቁም ሂደት ምን ይመስላል የሚለውን ለመዳሰስ ሞክራለሁ። የካፒታል ገበያ አዋጁን ማዘጋጀት የተፈለገበት ዋና ምክንያት በአሁኑ ሰዓት በሀገሪቱ ሰነደ መዋለ ንዋዮችን ግብይት የሚገዛ የህግ ማዕቀፍ ባለመኖሩ እና ይህንን የህግ እና የቁጥጥር ስርዓት ማዘጋጀትም አስፈላጊ በመሆኑ ነው። አዋጁ ለገበያው፣ ለሰነደ መዋለ ንዋዮች፣ ለግብይቱ ስርዓት፣ ለገበያው ተቆጣጣሪ ባለስልጣን እንዲሁም ለሌሎቹ የገበያ ተዋናዮች የህግ እውቅና ከመስጠቱም በተጨማሪ አንደኛ የኢንቨስተሮችን ጥቅም ለመጠበቅና ገበያው ፍትሃዊ፣ ተአማኒ እና ቀልጣፋ እንዲሆን እንዲሁም በሀገሪቱ የፋይናንስ ስርዓት ላይ የሚጋረጡ መዋቅራዊ ስጋቶችን ለመለየት ለመከላከልና ለመቀነስ የሚያስችል የቁጥጥር በበላይነት የመከታተል እና የቅኝት ስርዓት በመዘርጋት ለገበያው እድገት፣ ለኢንቨስተሮች ሀብት ጥበቃ እና ለኢኮኖሚ ደህንነት የህግ ከለላ ይሰጣል። አዋጁ የተረቀቀው የሚከተሉትን ሂደቶች በማድረግ ነው። አንደኛ ጥናቶችን የተለያዩ ጥናቶችን በማድረግ ጥናቶችን ደግሞ ስናደርግ በካፒታል ገበያ ላይ ያሉ ንድፈ ሀሳቦችን ወይም ፕሪንሲፕሎችንም በማየት በዓለም አቀፍ ደረጃ የሰነደ መዋለ ንዋዮች ኮሚሽን ድርጅት ወይም ኢንተርናሽናል ኦርጋናይዜሽን ኦፍ ሴኩሪቲስ ኮሚሽን የሚባሉ ፕሪንሲፕሎችን ያመጣቸው መርሆችን በማየት እንዲሁም ደግሞ የአርቃቂ ቡድኑ ከሌሎች ሀገራት ልምዶችን በመዳሰስ በአካልም ሂዶ እንደዚሁ በመማር፣ ሁለተኛ ከተለያዩ ባለድርሻ አካላት ጋር ውይይት በማድረግና በጽሁፍም በግብአቶችን ገንቢ ግብአቶችን በመሰብሰብ ነው። አዋጁን በማርቀቅ ሂደቱ እዚህ ጋር መጥቀስ በጣም የምፈልገው አዋጁን በማርቀቅ ሂደት በሁለት መልኩ ነው ከባለድርሻ አካላት ጋር ግብአትን የተሰበሰበው። የመጀመሪያው ገና ማርቀቅ ከመጀመራችን በፊት የፖሊሲ ሀሳቦችን በማቅረብ በዚሁ ጉዳይ እውቀት ያላቸውንና ቀጥተኛ ባለድርሻ አካላት ናቸው ብለን የምናስባቸውን የኢትዮጵያና የአዲስ አበባ ንግድና የዘርፍ ማህበራትን ምክር ቤቶችንም ጨምሮ ከነዚህ ሁሉ የተውጣጣ እንዲሁም ከባለሙያዎች የተውጣጣ የአማካሪ ቡድን ጋር በተደጋጋሚ ውይይቶችን በማድረግ በፖሊሲ ሀሳቦች ጋር በሀሳቦች ላይ ግብዓቶችን ሰብስበናል። ይህንን ካደረግን በኋላ ነው ወደ ማርቀቅ ይሄድ ነው። ካረቀቅ ነው በኋላ ደግሞ ሰፋ ላሉ ወይም በዛ ላሉ የባለድርሻ አካላት ተበትኖ በተደጋጋሚ ብዙ ግብዓቶች ጠቃሚ ግብዓቶችን ሰብስበን በአዋጁ ላይ እንደዚሁ አዋጁን ለማሻሻል ተጠቅመንበታል። በመጨረሻም በዚሁ በማርቀቅ ሂደቱ ላይ በዚህ በካፒታል ገበያ ሀሳቦች እና አገላለጾች ለእኛ ሀገር በጣም አዲስ ከመሆናቸው የተነሳ አዋጁን በእንግሊዘኛ ካረቀቅን በኋላ ወደ አማርኛ ለመተርጎም ከፍተኛ የሆኑ ባለሙያዎችን በፋይናንስ በሕግና በትርጉም ስራ ከፍተኛ የሆኑ ባለሙያዎች በመደገፍ ወደ አማርኛ ተተርጉሟል። ይህንን የምጠቅስበት ምክንያት ብዙዎቹ የአማርኛ ቃላት
አዲስ ስለሆነ አዋጁን ስታነቡት የት አመጡት የሚል ጥያቄ ከተነሳ ሐሳብ እንዲኖራችሁ ብዬ ነው ለዚያ መልስ ማለት ነው። የትርጉም ስራውን ሲሰሩ የሚከተሉትን ግባቶች በመጠቀም ነው። አንደኛ አሁን በስራ ላይ ያሉ ህጎች ተመሳሳይ ያሉ ህጎች የተጠቀሙባቸውን ትርጉሞች፣ ሁለተኛ በኢኖቬሽን እና ቴክኖሎጂ ሚኒስቴር እና በኢትዮጵያ ሳይንስ አካዳሚ ትብብር የሳይንስ እና ቴክኖሎጂ ቃላት የአማርኛ ስያሜ ፕሮጀክት በቅርቡ የተዘጋጀውን አዲስ መዝገበ ቃላት እንደ ግብዓት በመጠቀም እና ከላይ በተገለጹ ጥቅም ላይ ያልዋለ ከሆነና አዲስ ስያሜ ማውጣት አስፈላጊ ሲሆን ከቋንቋ ከአማርኛ ቋንቋ ምሁራን ጋር ምክክር በማድረግ ነው። በመጨረሻም ለካፒታል ገበያው መመስረት እና እድገት የግሉ ዘርፍና የንግዱ ማህበረሰብ ሚና ምንድን ነው የሚለውን ጠቆም በማድረግ ንግግሬን አጠቃልላለሁ። የካፒታል ገበያ ማቋቋም አዋጅ በህዝብ ተወካዮች ምክር ቤት ሲጸድቅ በኢትዮጵያ የህግ የቁጥጥር ማዕቀፍ ያለው የካፒታል ገበያ ይኖረናል። ምንም እንኳ የካፒታል ገበያን ማቋቋሚያ አዋጁን መንግስት በመንግስት ተነሳሽነትና መሪነት ቢዘጋጅም አዋጁ ከጸደቀ በኋላ ግን የሚከናወኑ ስራዎች የግል ዘርፉንና የንግድ ማህበረሰቡን ተሳትፎ በእጅጉ ይፈልጋሉ ወይም ይጠይቃሉ። የግሉ ዘርፍና የንግዱ ማህበረሰብ በዋናነት ሊሳተፍባቸው የሚገባ አንዱና ዋነኛ ስራ በመንግስትና በግሉ ዘርፍ ትብብር የሚመሰረተው የኢትዮጵያ ሰነደ መዋለ ንዋዮች ገበያን በማቋቋም ነው። ገበያው በግሉ ዘርፍ ቢያንስ 75%፣ በመንግስት ደግሞ ቢበዛ 25% ሸር የሚቋቋም እና የግሉን ዘርፍ ንቁ ተሳትፎ የሚፈልግ ነው። በኢትዮጵያ የዘመናዊ የካፒታል ገበያ ስርዓት ያልዳበረ በመሆኑ የግሉ ዘርፍና የንግዱ ማህበረሰብ ስለ ገበያው ያለውን እውቀት ውስን እንደሚሆን ይታመናል። በመሆኑም ከካፒታል ገበያ ተቋማት ግንባታ ጎን ለጎን መጠነ ሰፊ የስልጠና የሰው ኃይል ግንባታ ማድረግ በጣም ስልጠናና የሰው ኃይል ግንባታ ማድረግ በጣም ያስፈልጋል። በተለይም በገበያው ሰነደ መዋለ ንዋዮችን የማውጣትና የመሸጥ ፍላጎትና አቅም ያላቸው የግል ኩባንያዎች ከአሁኑ አዋጁንና ወደፊትም ከአዋጁ ጋር ተያይዞ በባለስልጣኑ በሚወጡ መመሪያዎችን በአግባቡ በመረዳትና ዝግጅት በማድረግ በእድሉ ተጠቃሚ መሆን እና ለገበያው እድገት ማስተዋጽኦ ማድረግ ይጠበቅባቸዋል። በመጨረሻም በትዕግስት ስላዳመጣችሁ አመሰግናለሁ። ውይይታችሁም እንዲህ ውጤታማ እንዲሆን ምኞቴ ነው። አመሰግናለሁ። አቶ መለስ ናለ ላደረጉልን ንግግር በጣም እናመሰግናለን። በጣም ጥሩ ገለጻም ጭምር ነው የሰጡን። ለሁላችንም ለቀጣይ ውይይትም ግብአት ሊሆን እንደሚችል አምናለሁ። ሞቅ ያለ የምስጋና ጭብጨባ ያስፈልጋቸዋል። በአሁኑ ጊዜ በብሔራዊ ባንክ የገቨርነሩ የማክሮ ኢኮኖሚ አማካሪ በመሆንና በአሁኑ ወቅት ዛሬ እንደገና በእሳቸውን ወክለው ነው ንግግር ያደረጉልን። ስለዚህ ትልቅ መልእክት ደርሶናል ለሁላችን። አቶ መለስ በጣም ትጉ ታታሪ ናቸው። ካፒታል ማርኬትንም እዚህ እንዲደርስ ከፍተኛ አስተዋጽኦ የተጫወቱ ባለሙያ ናቸው። እኛም በምንፈልጋቸው ጊዜ፣ ሌሎች ባለሙያዎችም በሚፈልጓቸው ጊዜ የተሟላ መረጃ በመስጠትም ትልቅ አስተዋጽኦ እየተጫወቱ ይገኛሉ። በቀጣይ የሚቀርበው ፕሮግራም በማክሮ ኢኮኖሚ ላይ የተንተራሰ ነው የሚሆነው። እንግዲህ ማክሮ ኢኮኖሚ የከረንት ኤን ፊውቸር ትሬንድ ለካፒታል ማርኬት ቀጣይ የካፒታል ማርኬት አፈጻጸም ውጤታማነት ምን ያህል ያሉ ኦፖርቹኒቲዎች እና ቻሌንጆች ምን እንደሆኑ እና ምን መደረግም እንዳለባቸው በሚል ላይ የሚቀርብ ነው የሚሆነው። በተለይ የፋይናንሻል ተቋማት ካሁን ቀደም ያለፉበትንም መንገድ መሰረት ያደረገ ካፒታል ማርኬት ከዚህ በመነሳት ወደፊትም በማክሮ ኢኮኖሚው ሂደት ውስጥ ማዕቀፍ ውስጥ ኢኮሲስተም ውስጥ እንዴት ማለፍ አለበት የሚለውን ሁለት ፓነሊስቶች አብረው ከእናንተ ጋር ወደ መድረኩ መጥተው ያወያዩቸዋል ማለት ነው። ለመወያየት እና ሀሳባቸውን ለመሰንዘር የመጡ እንግዶቻችንንም እንዲሁ ለማመስገን እወዳለሁ። ዛሬ ሁለት መሰረታዊ ጽሁፎች ቀርበዋል። የመጀመሪያው ጽሁፍ በአቶ ሙሉነህ የቀረበው ባለፈው ዓመታት ከ2012-13 ጀምሮ እስካለንበት የበጀት ዓመት ድረስ ኢትዮጵያ ያስመዘገበችውን የኢኮኖሚ እድገት ወይም ኢኮኖሚ ፐርፎርማንስ በተመለከተ ዘርዘር ያለ ሙያዊ ጽሁፍ ቀርቦልናል። በዚህ ረገድ የድህነት ቅነሳን በተመለከተ፣
እንዲሁም ደግሞ አጠቃላይ ያገሪቱን ኢንቨስትመንት ምን ያህል እንዳደገ የዚህ ኢንቨስትመንት እድገት ምንጭ ደግሞ ከአጠቃላይ ያገሪቱ ውስጥ ካለው ፋይናንስ ሴክተር መንግስት የተለያዩ ቱልሶችን በመጠቀም ያንበሳውን ድርሻ ወደ ራሱ ኪስ እንዲገባ በማድረግ ሪሶርሱን ፌር የሆነ ሪሶርስ አሎኬሽን እንዳይኖር ተግዳሮት ነው ቆይቷል። በዛው ረገድ ግን መንግስት ያከናወናቸው ከፍተኛ ኢንቨስትመንቶች በተለይ በኢንፍራስትራክቸር ዘርፍና በሰርቪስ ዘርፍ ላይ ያሳደሩትን በጎ ተጽዕኖ እንዲሁ በግራፍ ለማየት ተሞክሯል። ይሄ ሲሆን መንግስት የተጠቀማቸው አንዳንድ ኢኮኖሚክ ፖሊሲዎች በተለይ ፋይናንስ ሴክተሩ ላይ በአብዛኛው ፕራይቬት ሴክተሩ ላይ ሞር ፕሮዳክቲቭ በሆነ መንገድ አሎኬት ተደርጎ ወይም ደግሞ ፕራይቬት ሴክተሩ ላይ ደርሶ ኢኮኖሚው ላይ የተሻለ ውጤት ሊያስመዘግብ ይችል የነበረውን ሪሶርስ ባንድም በሌላ መንገድ ለመንግስት ፕሮጀክቶች እንዲውሉ በሚያስችል ነባራዊ ሁኔታ በመፍጠር የሪሶርሱ አግባብ ባልሆነ መንገድ አሎኬት ይደረግ እንደነበረና ያንበሳውን ድርሻ ይወስድ እንደነበረ ለዚህም እንደማሳያ የቀረበው በቅርብ ጊዜ የቆመው የ27% የቦንድ ግዥ ባንኮች 5% ወለድ ከፍለው ከሚሰበስቡት ገንዘብ መንግስት በ3% እየወሰደ የመንግስትን ኪስ እንዲደግፉ እንዲደጉሙ ይደረግበት የነበረው የኢኮኖሚ ፖሊሲ ምንም እንኳን ሪሰንትሊ ቢቀለበስም ወይም ቢቀየርም አንዱ መገለጫ የሪሶርስ ሚስ አሎኬሽኑ አንዱ መገለጫ እንደነበረ ይሄ ደግሞ አዘ ሪዛልት የፈጠረው ኢኮኖሚው ላይ የብርን ዋጋ ካቅሙ በላይ እንዲገዛ ማድረግ ኤክስቼንጅ ሬቱ በጣም ፍላክቹዌት እንዲያደርግና እንዲጨምር ማድረግ ኢንፍሌሽኑ ከፍተኛ በሆነ ደረጃ እንዲያድግ በማድረግ አጠቃላይ ማህበረሰቡ ላይ ያሳደረ የነበረውን ተጽዕኖ የዳሰሰ ጽሑፍ ቀርቦልናል። ለዚህ እንደ ሶሉሽን የቀረበው ደግሞ መንግስት ይከተለው የነበረውን የፋይናንሻል ሪፕሬሽን ሊያስቀር የሚችል አሁን እየታሰበ ያለው የካፒታል ማርኬት ኦፕኒንግ ትልቅ አስተዋጽኦ ሊያደርግ እንደሚችል ወይም ደግሞ ወደ ካፒታሊዝም እየገባን እንደሆነ ይሄ ካፒታል ማርኬት ኖር ማለት ኮርፖሬሽኖችም የቢዝነስ ተቋማት መሆኑ የገቨርንመንት ወይም ደግሞ የተለያዩ የመንግስት ፌደራል ኤጀንሲዎች የተለያዩ የመዘጋጃ ቤቶች የሚያስፈልጋቸውን የገንዘብ ጥረት ለመሸፈን ከዚህ በፊት ይደረግ እንደነበረው ባልተገባ መንገድ ከፋይናንስ ተቋማት ከሴንትራል ባንክ የሚያደርጉትን የብድር መንገድ ዘግቶ እንደ ማንኛውም የማርኬት ተወዳዳሪ ኢኮሊ የተለያዩ ዴት ኢንስትሩመንቶችን በመጠቀም ማርኬቱ ላይ የሚያስፈልጋቸውን ሪሶርስ የሚያገኙበትን ሲስተም ይፈጥራል። በሁለተኛ ደረጃ በአቶ ሚሊዮን የቀረበው ጽሑፍ በዋናነት ያተኮረው የአካውንቲንግ እና ኦዲቲንግ ሮል ካፒታል ማርኬት ላይ በሚል ነው ሳማራይዝ ሲደረግ ባጭር ወርድ። ምክንያቱም ካፒታል ማርኬት ውስጥ ሁለት አይነት ኢንስትሩመንቶች አሉ፣ የቦንድ እና ስቶክ ወይም ኢኩዊቲ የሼር የምንለው። የአንድ ተቋም የሼር ቫልዩ ወይም የአክሲዮን ዋጋ ምን ምን ፋክተሮች ናቸው አፌክት የሚያደርጉት? ማክሮ ኢኮኖሚክ ፐርፎርማንሱ እንዳለ ሆኖ ነገር ግን ተቋማዊ የሆነው ነባራዊ ሁኔታ ደግሞ ሲግኒፊካንትሊ የዛን ድርጅት የአክሲዮን የመሸጫ ዋጋ በፖዚቲቭም በኔጌቲቭም አሉታዊም አውንታዊ በሆነ መንገድም ተጽዕኖ ያሳድርበታል። ለዚህ ደግሞ ዋና መሰረቱ ተቋሙ ያለበት ነባራዊ ሁኔታ ሲባል የሚገለጸው ተቋሙ በሚያዘጋጃቸው የሂሳብ መግለጫዎች ናቸው። በተለያየ መንገድ ፔፐር ፕሮፊትን ቅድም እንደተባለው እንዳየናቸው ስካንድልስ አካውንቲንግ ስካንድልስ አፌክት ማድረግ ይቻላል። የሀብትና ዕዳ መግለጫውንም አፌክት ማድረግ ይቻላል። ትርፍና ኪሳራውንም አፌክት ማድረግ ይቻላል። በሙያው ኩኪንግ ዘ ቡክ ይባላል ወይም የተለያዩ ስሞች አሉት። ያን እልክ እኛ ፎቶግራፍ ተነስተን ብዙ ጊዜ እጅ ስራ እናሰራለናል። ቤት ከወሰድነው በኋላ እንደ ይሄ ፎቶግራፍ እኔን ይመስላል አይመስልም ለራሳችን ይገርመናል። ያ ማለት ነው እንግዲህ ተቋሙ የማይመስለውን የሂሳብ መግለጫ ማዘጋጀት። ሁለቱ ላይ ይሄ ኢፌክት መኖር ይችላል። የጥሬ ገንዘብ ፍሰቱ ስቴትመንት ግን በቀላሉ በዛ መንገድ ማዘጋጀት አይቻልም። ምክንያቱም የሶስተኛ ወገን ቬሪፊኬሽን ስለሚጠይቅ የጥሬ ገንዘብ ፍሰቱ የሚከናወነው ወይም ደግሞ የሂሳብ ቋቱ ያለው ባንኩ ስለሆነ ከባንክ ሌላ መረጃ ኦዲተሮች ማግኘት ስለሚችሉ በቀላሉ እውነትና ውሸት መሆኑን ፕሩፍ ያደርጉታል። ስለዚህ አብዛኛውን ጊዜ ኢንቨስተሮቹ ይሄን ስቴትመንት በደንብ የድርጅቱን እውነታዊ ገጽታ የሚያሳይ አድርገው ይወስዱታል። ሶ እነዚህ ሶስት መግለጫዎችን በመናየበት ጊዜ ቅድም ባየናቸው ስካንድልስ የኢንሮንም ኬዝ እንወሰደው የሌሎችም ተቋማት ኬዝ እንወስድ ሲኦዎቹ በዋናነት እንዲሁም ደግሞ የፋይናንስ ኃላፊዎች ከውጭ ኦዲተሮች ጋር
በጋራ በሚያረጉት ጥምረት ነው ተቋሙን የማይመስል የሂሳብ መግለጫ ፕሮዲስ ያደርጋሉ። የሌለውን ሀብት እንዳለው አርገው ያሳያሉ። ያላገኘውን ትርፍ እንዳገኘ አርገው ሪፖርት ያደርጋሉ። ጠቅለል አርገው ሁሉም ሙያተኞች ሪፍሌክት ያደርጉባቸዋል። ስለዚህ በእነዚህ ሁለት ትልልቅ ሐሳቦችና አጀንዳዎች ላይ ተጨማሪ ሐሳብም ለመስጠት ጥያቄም ካለ ጥያቄ ለመስጠት እንድቻል እድሉን ወደ ቤቱ ሰጣለሁ። የሴኩሪቲ ማርኬት ወይም የካፒታል ማርኬት ወለዚህ ሲመጣ ጆብ ክሪኤሽን ላይ ምንድነው ያለው? እንዴት ነው የስራ ፈጠራ? ምናልባት እኔ ስራ ፈጠራ እነዚህ የማኑፋክቸሪንግ ኢንዱስትሪስ ሊሆኑ ይችላሉና ትላልቅ ቢዝነስ ሴክተሮች ብዙ የሰው ኃይል ይቀጥራሉ፣ ቫልዩ አድ ያደርጋሉ፣ በዛ ሀገሪቷን በጣም ሰፖርት ያደርጋሉ ብያምናለሁ። ግን ወይስ ይሄንን አዲሱን የማርኬት እንትን በመናይበት ጊዜ ገና አልተረዳሁትም። እንግዲህ ምናልባት የአየር በአየር ስራ ሆኖ ሰዎች ራሳቸው ብቻ የራሳቸውን ገንዘብ እንትን ለማድረግ ኢንፋክት ካፒታል ሰፕላይ ያደርጋል፣ ሌሎች የሚያመርቱትን ሰፖርት ያደርጋል። በዛ ጥሩ ጎን አለው። ግን የስራ እድል ፈጠራው እንዴት ነው የታየው የሚለው ነገር በዛ በኩል እስቲ ኤክስፕሌን ብታረጉልን ነው። አመሰግናለሁ። ጥያቄ ያለኝ ለወይዘሮ ህክመት ነው። በተለይ ከአቤ ጋር በተያያዘ ብዙ ጊዜ ችግር የሚገጥማቸው ካምፓኒዎች ታክስ ኦቶሪቲ ላይ በተለይ ብዙ ጊዜ የአይፋሪስ እውቀት ጋፕ አለ፣ በጣም ጋፕ አለ እና ብዙ ጊዜም ካምፓኒዎች ጋር የመጨቃጨቅ ታክስ ኦዲተሮች ይገጥማል። አንደኛ እሱ ነው። ሁለተኛ ኢቭን ቅድም የተባለው አለ፣ በተቻለ መጠን የታክስ ኦቶሪቲ ኦዲተርስ ሰው ሁላ ፒሽትሪ ቢያመጣላቸው ነው ደስ የሚላቸው። እና ሌላ ሶፍትዌር ሲመጣ በጣም ቻሌንጂንግ ይሆንባቸዋል፣ ይቸገራሉ። ከዛ ያልሆነ የታክስ እንትኖች ነው የሚያመጡት። በቃ ይሄ መክፈል አለባችሁ ይሄ መደረግ እያሉ ብዙ በተለይ በጣም ካምፓኒዎችን ያስጨንቃሉ። ስፔሻሊ በዚህ እንትን የሚሆኑት የውጭ ካምፓኒዎች አሉ እና ብዙ ሲቸገሩ አይተናል። እና ምንድን ነው ለምሳሌ እኛ ሳፑላ ወደ ፒሽትሪ ፎርም እየለወጥን የካምፓኒዎችን እንሰራላቸዋለን ለታክስ ፕሪፓሬሽን ማለት ነው። እና እንዴት ነው በአቤ በኩል በተለይ ታክስ ኦዲተሮች ጋር በደንብ የመስራቱ? ምክንያቱም አሁን ወደ ስቶክም የምንመጣ ከሆነ እነሱም ይሄ ሀይሊ ኢምፓክት ያደርጋቸዋል፣ በተለይ እኩል የማይሄድ ከሆነ አላይን ሆኖ ማለት ነው። ስለዚህ በእናንተ በኩል ምን እየተሰራ ነው? ወደ ካፒታል ማርኬት ልንገባ ነው የሚል ነገር አለ። ስለዚህ እዚህ ላይ ከዚህ በፊት በምን ምክንያት ነው እስካሁን የቆየ ነው? ያ ኮዙ ተወግዶ ነው ወይስ ኦል ኦፍ ዘ ሰደን ነገሩ? ምናልባት ኢህአዲግ የነበረው ወደ ፕሮስፐሪቲ ፓርቲ ተቀየረ ገባንበት ወይስ ዋት ዱ ሚን? ምን ነበር የከለከለን? ኮዙ አሁን ተነስቷል የምንልበት ግራውንድ ስላላየው ነው። አንዲስ ቺን ቢያብራሩልኝ ይሄ ነው። Key drivers la vibrant capital markets I think lazi agar ye tax authority mina I think betam tilik no mi meslenyna sezi kenanta le meteyek le wiyutu yefellekut ahun lemsale ye Ethiopia capital gains tax is 30% no na ye kalam lay kalus betam tilik mi bal gains tax no na ye vibration ye capital marketun ayqanisom way na ከታክስ ኦቶሪቲ ጋር እንደዚህ አይነት ዲስከሽን አለ ወይ? ብዙ ሀገር ካፒታል ጌንስ ታክስ የሚቀንሱት ይሄን ቫይብረንሲ የካምፓኒ መሸጥ መለወጥን ለማበረታታት ሲባል ነው። ግን 30% በጣም ሃይ ነው እና እሱን እንዴት ታዩታላችሁ ነው? ኢኮሲስተሙ ስንመለከተው we still have a long way to work into producing like you know underwriters issuers which is investment banks which I understand በአሁኑ ሰዓት ላይ ለውጪ እንክፈተው ተብሏል። ኢንቨስትመንት ባንክ ሰከን ካም አክቹሊ ኢንቱ ዘ ካንትሪ ኤንድ ሴት አፕ ኤ ሾፕ ትልቅ እመርታ ነው። ሌላው ደግሞ ዊ ኒድ ቱ ሃቭ ኦልሶ ላይክ ዩ ኖ ኮምፕላያንስ ኦፊሻልስ ያስፈልጉናል። አንድ ካምፓኒ ሊስት በሚደረግበት ሰዓት ላይ ማሟላት የሚገባቸው ረዥም የሆኑ ሪኳየርመንቶች አሉ። ቴስትድ መሆን መቻል አለባቸው፣ ቬሪፋይድ መሆን መቻል አለባቸው። እና ያንን የሚሰሩ ኤክስፐርቶች አሉ ነው ዘ ኢኮሲስተም ያለው ዊክ ነው የሚመስለኝ። ሳንሰራበት ኦልሬዲ ብዙ ጊዜዎችን አሳልፈን በካፒታል ማርኬትስ ዩ ኖ ፕሮክላሜሽን ወጥቷል። አሁን ማርኬቱን ኦልሬዲ ሴት አፕ እንዳደረግ እየተባለው ነው። እና ዊዛውት ሮበስት የሆነ ኤኮሲስተም የካፒታል ማርኬትስ ቫያብሊቲው ቢካምስ ኢን ኳስቸን። አብዛኞቹ ጥያቄዎች በግሬ በኩል ያሉ ሰዎች የሚመለከቱ ናቸው። እና ቅድሚያ ለነሱ ሰጣለሁ። አካውንቲንግ ኤንድ ኦዲቲንግ ቦርድ ኦፍ ኢትዮጵያ
በፋይናንሻል ፕሮክላሜሽን 847 2014 ላይ ነበር የጸደቀው። 2017 ጀምሮ ነው ስራ የጀመረው። ከዛ በፊት የነበረውን የአካውንት ኢንፍራስትራክቸር ምን ይመስላል የሚለውን አይ ቲንክ አልሄድበትም። ግን ቤዚካሊ አካውንቲንግ ሬጉሌት አይደረግም ነበር። አካውንታንት እና ኦዲተሮች ሬጉሌት አይደረግም ነበር እና አንድ ትልቅ ተልእኮ የአቤ ላይሰንስ በማድረግ እነዚህ ፕሮፌሽናሎቹን እንደ ኦዲተር እና አካውንቲንግ ኦቶራይዝድ አካውንታንት ላይሰንስ ከተሰጠ በኋላ ደግሞ ሬጉሌት እንዲደረጉ የተቋቋመ ድርጅት ነው። ሁለተኛ ደግሞ የሪፖርቲንግ ፋይናንሻል ሪፖርቲንግ ፍሬምወርክ አልነበረውም ኢትዮጵያ። አሁንም ድሮ የነበረውን አላነሳውም፣ ግን አቤ ከተቋቋመ በኋላ ጀነራሊ በቃ ኢንተርናሽናል ፋይናንሻል ሪፖርቲንግ ስታንዳርድ እንዳለ አዶፕት እናድርገው የሚል ፕሪንስፕል ነው የተከተለው። ከዛ የመጣው ኮንሲኮንሶቹን ትንሽ ማብራራት እችላለሁ። ዴርፎር አይኤፍአርኤስ አዶፕት ስናደርግ በቂ ባለሙያ ነበረ ወይ፣ የሰጠነው ፍኖተ ካርታ ወይ ሮድማፕ ወጥቶ ነበረ በቂ ነበረ ወይ የሚለው ውስጥ አሁንም አልገባበትም። ቤዚክሊ ግን ፐብሊክ ኢንትረስት ኤንቲቲዝ የሚባል ዴፊኒሽን ያስፈልገዋል። የዓለም አቀፍ የአካውንቲንግ ሬጉሌተሮቹ በየሀገራት ለራሳቸው ዲፋይን እንዲያደርጉ ነበር የተሰጠው ከዚህ በፊት። አሁን ግን በቅርብ እየተነሳ ያለው ዴፊኒሽኑ ሰፋ ባለው አንድ አይነት ዴፊኒሽን እንዲሰጠው ነው የተባለው። አሁን ፐብሊክ ኢንትረስት ኤንቲቲዝ እንግዲህ አሁን በአብዛኛው እዚህ ያላችሁ ሰዎች ይመለከታቸዋል። ሞስትሊ በቃ በፋይናንሻል ማርኬትስ ላይ ሊስት የተደረገ ካምፓኒ ነው ዴፊኒሽኑ። በእኛ ግን በኳንቲቲቲቭ ማስቀብተ ነው። ምናልባት ትላልቅ ድርጅቶች፣ የመንግስት ተቋም ስቴት ኦንድ ኤንተርፕራይዝስ በአጠቃላይ ምንም ሆሊ ኦንድ ባይ ገቨርንመንት ኦር ፓርሽሊ ኦንድ ቢሆንም ፐብሊክ ኢንትረስት ስላላቸው እነሱ በዚህ ገብተዋል። ለሰከንደሪ ደግሞ በግል ሼር ሆልደርስ ወይ ፒኤልሲ ቅድም እንደተባለው በእንደዛ ደግሞ በትሬሽሆልድ ገብተዋል። በኳንቲቲቲቭ ስናስቀምጠው ምናልባት ተርንኦቨር ከ300 ሚሊዮን በላይ ያሉት PIEs ይባላሉ ፐብሊክ ኢንትረስት። ከዛ በኋላ ነምበር ኦፍ ኢምፕሎይስ አሴት ላያቢሊቲ የሚባል ኳሊፊኬሽን አላቸው። እነዚህ እንግዲህ በመጀመሪያ ደረጃ አይኤፍአርኤስ በተሰጠው ፍሬምወርክ መተግበር አለባቸው የሚል ነገር ነው የተሰጠው። ሶ ወደዛ ከድሮ በነበርንበት ወደዚህ ስርዓት ስንመጣ ማን ነው ይህንን ኮንቨርት ማድረግ የሚችለው? ሪሊ የተማረ ኃይልስ አለን ወይ ነበረን በዛ ጊዜ አሁንም አለን ወይ የሚል ጥያቄ ምልክት አለ። ከዛ በኋላ ይሄ ፋይናንሻል ስቴትመንቶች በአይኤፍአርኤስ ከተሰራ በኋላ ደግሞ አሹራንስ የሚሰጠው ኦዲተሮች ውስጥ በቂ እውቀት አላቸው ወይ የሚለው ጥያቄ ምልክት ነው። የኦዲት ፕሮፌሽን ትንሽ ለእኔ ፓራዶክስ ነው። ቢኮዝ በአብዛኛው ቻርተር አካውንታንቶች ናቸው ላይሰንስ የተሰጣቸው። አሁን ኢትዮጵያ ውስጥ ወደ 153 ናቸው። ከ153ቶቹ 98% ቻርተር አካውንታንት ናቸው። እነዚህ ቻርተር አካውንታንቶች ኖሌጅ ቤዝ ኢን ተርምስ ኦፍ ኤጁኬሽን ኖሌጅ ቤዝ አላቸው፣ ግን ፕራክቲስ የሚያደርጉበት ኢንስትሩመንቶች ኢትዮጵያ ውስጥ አልነበረም። አሁን ለመጀመሪያ ጊዜ ነው ያው በትምህርት በወንድ ምናምን ይማራሉ እንጂ ሪያሊቲ ላይ ሲመጣ ወደ ኢትዮጵያ አልነበረም። እና አሁን ለመጀመሪያ ጊዜ ካፒታል ማርኬት ሲመጣ እንግዲህ የምናየው እነዚህ አካውንታንትና ኦዲተሮች ቅድም ሚሊዮን ያለው በጣም ክሪቲካል ነው። አይ ቲንክ በመንግስት ደረጃም እና በግለሰቡም የአካውንቲንግ ኢንፍራስትራክቸር ትልቅ ቦታ አይሰጠውም ኢትዮጵያ ውስጥ። እና አሁን እንደዚህ አይነት የካፒታል ማርኬትስና ሌላ ኢኒሽቲቮቹ ሲመጣ ቦታውን ያገኛል ብዬ ገምታለሁ። ስለዚህ አሁን ሊስት የሚደረጉ ፖቴንሽሊ ሊስት የሚያደርጉ ኩባንያዎች ካፒታል ማርኬትስ ለምን ተቋቋመ? ቅድም አይ ቲንክ ፋሲል ያነሳሁት ነገሮች ድሮ ነበር ዲስከስ መደረግ የነበረባቸው። ኦልሬዲ ዲሲዥን ተወስዷል። ፕሮክላሜሽኑ የጸደቀ ነው። በቅርቡ ስቶክ ማርኬት ይኖራል። ስለዚህ አሁን ባለነው ሁኔታ ነው ማውራት ያለብን። ዋት ዱ ዊ ኒድ በዚህ ኢኮሲስተሙን ለማሙላት ኦር ጋፖቹን አናላይዝ አድርገን ቶሎ ብለን መድፈን ነው ያለብን እንጂ አይ ቲንክ ኢትስ ቱ ሌት ቱ ዲስከስ ወዘር ኢትስ ኔሰሰሪ ኢምፓክቱ ምናምን የሚለውን ነገር። ሶ ፋይናንሻል እነዚህ ሊስት የሚደረጉ ኩባንያዎቹ ማን ናቸው ብለን ብናይ ቅድም የነገርኳችሁ ካተጎሪዎቹ ፐብሊክ ኢንትረስት ኤንቲቲዝ የተባሉ ናቸው። አቅሙም ያላቸው ኤክስፔክት የሚደረጉት ፋይናንሻል ሴክተር አንዱ ነው። የቀሩት ሼር ካምፓኒዝ፣ ምናልባት ሌላ የውጭ ሀገር ድርጅቶችና ክሮስ ሊስት የሚያደርጉ ሊኖሩ ይችላሉ ኤክሴትራ። የእነዚህ ድርጅቶች ፋይናንሻል ስቴትመንት ማን ያዘጋጅ ነው ጥያቄው። አሁን ማን ያዘጋጅ እና ምን ያህል ዲስክሎዥርና ትራንስፓረንሲ ያስፈልጓል? እነሱ ካዘጋጁ በኋላ ደግሞ ኦዲተሮቹ ማን ይሁኑ? እነዚህን ተቋም ኦዲት አድርጎ አሹራንስ የሚሰጡት
የሚለውን ነገር ነው። ፋይናንስ ዳይሬክተር ፖዚሽን ይዞ መስራት ያለባቸው ማን ናቸው ዲፋይን መደረግ አለበት። በእኛ በኩል ቻርተር አካውንታንት መሆን ያለባቸው የሚል ኮንክሉዥን እየደረሰን ያለው ሶ በቂ ፋይናንሻል ቻርተር አካውንታንት አለ ወይ ሀገር ውስጥ? ሰርቲፋይድ ኦዲተርስ በአንድ ሲያሜ ነው ያሉት ላይሰንስ የምንሰጣቸው። ካፒታል ማርኬት ሲመጣ ግን ፓብሊክ ኦዲተሮች የሚለው ሲያሜ ግዴታ መምጣት አለበት። የሌላ አገር ተሞክሮም እንደዛ ስለሆነ ስፔሻል የሆኑ ካፓሲቲ ያላቸው የሆነ ክራይቴሪያ ያለው አሁን ባሉት ሰርቲፋይድ ኦዲተሮች ፓብሊክ ኦዲተርስ የሚባል ነገር አሁን እኛ ጥናት እያካሄድን ያለ ነው። እነሱ ለየት ብሎ አሁን ከነዚህ 153ቹ ባይ ዘ ዌይ ለኢትዮጵያ ኢኮኖሚ ይበቃል ማለት አይደለም። ከነዚህም ግን ለየት ተብለው ፓብሊክ ኦዲተርስ ያሜ ያላቸውና ካፒታል ማርኬትስ ላይ ወይ ስቶክ ማርኬት ላይ ሊስት የተደረጉ ተቋማትን ኦዲት የሚያደርጉ የተለየ ዲዚግኔሽን ያስፈልጓቸዋል ብለን ኦልሬዲ መመሪያ እያወጣን ነው። ለትራንስፓረንሲ ጉዳይ የአካውንተንሲ ፕሮፌሽን ብቻ አይደለም ኃላፊነት ያለበት። አራት ነገር ነው ያለው። አንደኛ የአካውንቲንግ ስታንዳርድ ቅድም ብለው ያለው አሁን ኢንተርናሽናል ፋይናንሻል ሪፖርቲንግ ስታንዳርድ ነው የምንጠቀመው። በእንደዚህ ግን ፕሪፔር የሚደረገው ፋይናንሻል ሪፖርት ለጀነራል ፐርፐስ ነው። ስለዚህ ወደ የተለያየ ተቋም ስንሄድ አሁን ናሽናል ባንክ ስንሄድ ስፔሻል ፐርፐስ ደግሞ ናሽናል ባንክ የራሱን ሪኳየርመንት ስለሚያስቀምጥ በዛ ፐርፐስ ደግሞ ኮንቨርት ተደርጎ ለስፔሻል ፐርፐስ እዛ ይገባል። እንደገና ወደ ሀገር ውስጥ ገቢ ስንገባ ደግሞ ስፔሻል ፐርፐስ ለታክስ ፐርፐስ ይሰራል። እንደዛ ልክ እንደ ካፒታል ማርኬትስ ኦቶሪቲም የራሱን ዲስክሎዥር እና ትራንስፓረንሲ ሪኳየርመንት ያስቀምጣል ማለት ነው። ሶ አቤ የሚገባው ፋይናንሻል ሪፖርት ጀነራል ፐርፐስ ብቻ ነው። ሶ ይሄ ነገር አንድ ሰጀስት ያደረኩት ምናልባት ሬጉላቶሪ ቦዲዎች የሆነ ምክክር መድረክ ብናደርግ አይ ቲንክ አንደርስታንዲንጉ አንድ ይሆናል እንጂ አሁን ባለን የሂውማን ካፒታል በሀገር ውስጥ የተለያየ ሬጉላቶሪ ቦዲ ውስጥ ያለው በእንደዚ አይነት መልኩ ይረዳዋል እና በእንደዚ አይነት መልኩ ያየዋል የሚል ነገር በጣም አሳሳቢ ነው። ሁለተኛው ደግሞ የካምፓኒ ሎ ነው። ካምፓኒ ሎ ሬጉሌሽን አሁን በቅርቡ የኮመርሻል ኮዳችን አፕዴት አድርገነዋል። እዛ ላይ ጠለቅ ብለን አላየነውም እንጂ እዛ ላይ የዲስክሎዥር እና የትራንስፓረንሲ ሪኳየርመንት ያስቀምጠዋል ብዬ ገምታለሁ። ሶስተኛው የኮርፖሬት ጋቨርናንስ ኢሹ ነው። ቮለንተሪ ቤሲስ ቢሆንም ምናልባት ናሽናል ባንክ ለፋይናንሽል ኢንስቲትዩሽን የራሱ ኮርፖሬት ጋቨርናንስ ሬኮመንዴሽንስ አለው። በአጠቃላይ ግን እንደ ሀገር ስናየው ግን ኮርፖሬት ጋቨርናንስ ለአቤ ነው የተሰጠው። ባይ ዘ ዌይ በፕሮክላሜሽናችን ላይ መንግስትን አድቫይዝ ያደርጋል ብሎ በመንግስት ደረጃ ኮርፖሬት ጋቨርናንስ ኃላፊነት ያለበት አቤ ስለሆነ፣ አሁን ግን ፕራዮሪቲያችን ሌላ ፋየር ፋይቲንግ ላይ ስላለን ወደዛ እንመጣበታለን። ሶ የኮርፖሬት ጋቨርናንስ ቮለንተሪ ኮድ እና ለኢትዮጵያ ምናልባት የሆነ ኮድ ላይ ስምምነት ስንመጣ እዛ ላይ ዲስክሎዥር እና ትራንስፓረንሲ ዲቴይልም ግዴታ ሊያስደርገው ይችላል ኢቨን ዶ ኢትስ ቮለንተሪ። አራተኛው ደግሞ የካፒታል ማርኬትስ ኦቶሪቲ ሬጉሌሽን ይሆናል ማለት ነው። እነዚህ አራት ናቸው። ዲስክሎዥር እና ትራንስፓረንሲን በምን አይነት መልኩ ነው መታየት ያለበት አንድ ፋይናንሻል ሪፖርት ላይ የሚለውን ዲተርሚን የሚያደርጉት። እኛ በደንብ ሳንዘጋጅ ቀድሞ መጣብን ወይ ያልከው ነገር አለና፣ አዎ ቀድሞ መጥቷል። በተለይ ከዝግጅት እንደ ኢትዮጵያ ትልቅ ሀገር ነው ያለን፣ ካፒታል ማርኬቱ በጣም ዘግይቷል እንላለን። ግን እንደኛ ዝግጅት እንደኛ ፕሮፌሽናሊዝም ቀድሞ መጥቷል ማለት ይቻላል። ግን አሁን ወይዘሮ ህክመትም እንዳሉት መጥቷል ነገሩ። ካሁን በኋላ ወደኋላ መልሰን እንደገና ይሁን ቢባል በራሳችን ላይ ነው ችግር የምፈጥረው እንደገና። ምክንያቱም በስንት መከራ የመጣ ካፒታል ማርኬት ነው። አፕሮቫሉ በጣም ብዙ ጊዜ ፈጅቷል። ስለዚህ ያለን አማራጭ ያለንን ጊዜ ተጠቅመን አሁንም ወደ ፕሮፌሽናሊዝም መምጣት ነው የምለው። አቶ መንክር ያነሳው አንድ ነጥብ ባንኮችና ቴክኖሎጂ፣ የእኛ ሀገር ባንኮችና የሌላ ሀገር ባንኮች ብዙ ጊዜ በተለይ አሁን እያደጉ ያሉ ሀገሮች ባንኮች ልዩነታቸው፣ አሁን የምንሰማው ዓለም ላይ ባንኪንግ ወይም ካሽ የሚባለው ነገር በአይን የሚታይ አይደለም፣ በእጅ የሚዳሰስ ነገር አይደለም። እና የባንክ ብራንቾች በአብዛኛው በመዘጋት ላይ ነው ያሉት ኤኒዌር ኢን ዘ ወርልድ፣ ምክንያቱም ባንኪንግ አሁን በስልክ ሆኗል። የእኛ ሀገር ግን ሁሌም ስናየው አንድ ህንፃ ካለ አንድ ባንክ አለ፣ አሁን አዲስ አበባ የምናየው እና ባንኮቻችን ብራንቾቻቸው በጣም እያበዙ ነው። ሁለቱ የሚጋጩ ነገሮች ናቸው። ቴክኖሎጂ በጣም ኢንተንሲቲ የሚኖር ከሆነ የባንክ ብራንቾች መቀነስ መቻል አለባቸው እና ኢቨን አካውንቲንጉም ኦዲቲንጉም ከቴክኖሎጂ ጋር አብሮ የሚሄድ ነገር ስለሆነ ይሄ አይ ቲንክ ወደፊት ይታሰብበታል ብዬ ገምታለሁ። ምክንያቱም ኢንክሪዚንግሊ
ትራንዛክሽኖች በቴክኖሎጂ በተደገፉ ቁጥር አንደኛ እኛ ኦዲት ትሬል የምንለው ትራንዛክሽኖቹ ትሬስ መደረግም ይችላሉ። ትልቁ ኦዲት ትሬል ይኖራል። አሁን በአብዛኛው ካሽ ቤዝድ ኢኮኖሚ ሲኖር ኢቨን ፋይናንሻል ስቴትመንቶችም ለማገጣጠም ወደ ሲስተም ይሄዳሉ ብትል አብዛኛው ካሽ መሃል ላይ ስለሚገባ ትሬስም ማድረግ አይቻልም። ግን ቴክኖሎጂ ስትጠቀም ማምለጫ የለም። ለኦዲቱም ይጠቅማል፣ ምክንያቱም ኦዲት ትሬል ይፈጥራልና ይሄ ጠቃሚ ነገር ነው። ግን ሁለቱ መታረቅ መቻል አለባቸው ባይ ነኝ። አቶ ብዙነህ ኦዲቲንግ መጀመሪያ ሌሎቹ ሰዎች ሲመጡ አሰልጥነው ከዛ ነው እኛን የሚፈትኑን ወይም ኮምፕላይ አድርጋችሁ የሚሉን። ኦዲተሮች ግን ሲመጡ ልክ ይመጡና ይሄ ችግር አለባችሁ ይሉናል። የኦዲቲንግ ፕሮፌሽን ባይ ኢትስ ቬሪ ኔቸር እንዲያውም አንድ ሰው እናንተን አሰልጥኖ ከዛ ኦዲት ቢያደርጋችሁ በኦዲቲንግ ኮንፍሊክት ኦፍ ኢንተረስት ነው የሚባለዋል። ኮንሰልት አድርጎ መልሶ ኦዲት ማድረግ አይችልም። በኦዲት ባይ ኢትስ ቬሪ ኔቸር ግን ሌላ ኮንሰልታንት ቀጥራችሁ በዛ ጉዳይ አሰልጥኗችሁ ከዛ ኦዲተሩ ኦዲት ሊያደርግ ይችላል እንጂ አንድ እንዲያውም ኦዲት ፕሮፌሽኑ ላይ ብዙ ጊዜ ችግር እያመጣ ያለው ኦዲተሮች ኮንሰልታንሲ አሳይመንት አንደኛውም እንዲያውም ኤንሮን ላይ የታየው ነገር እና ሌሎችም ላይ እሱ ነበር። ኮንሰልታንሲ አሳይመንት ይሰጡና ከኦዲት ከሚደረጉ ካምፓኒዎች ጋር በጣም የጠበቀ ግንኙነት ይኖራቸውና የጠበቀ ግንኙነት ሲኖር ደግሞ ይሄ ኮንፍሊክት ኦፍ ኢንተረስት የሚባለው ጉዳይ ይመጣና እንደዛ አይነት የኦዲት የአካውንቲንግ ስካንድል ሲኖሩ ከዛ ኦዲተሮች በጣም የጠበቀ ግንኙነት ስላላቸው አንዳንዶቹ እንዲያውም ሰርቫይቫላቸው በዛ ላይ የተመሰረተ ስለሆነ ኮሜንት ማድረግ ያን ነገር ዲስክሎዝ ማድረግ ሁሉ ይፈራሉ። ስለዚህ ኮንሰልት ማድረግ አሲስት ማድረግ እና ኦዲት ማድረግ ሁለቱ የተለያዩ መሆኖች መቻል አለባቸው። ግን አሲስት የሚያደርጋቸው ሰዎች ያስፈልጋሉ። በእርግጥ ኦዲተሮች ተከስተ ሊያርመኝ ይችላል። ኦዲተሮች ኦዲት ሲያደርጉ ካምፓኒው ለምን ይሄን ሰራ ብቻ ሳይሆን የካምፓኒው ሲስተም የሚስተካከልበትን መንገድ የሚጠቁሙበት ሜካኒዝም አላቸው። ኢንተርናል ኮንትሮል ሜሞራንደም ይባላል። እነሱ ሲሰሩ ያጋጠማቸውን ነገር ይሄ እንደዚህ ቢሆን ይሄ በዚህ ቢስተካከል ካምፓኒያችሁ እየጠራ ይሄዳል የሚባልበት ሜካኒዝም አለው። ያ እንደ ኮንሰልታንሲ ሊወሰድ ይችላል። አቶ ባይሳን ሌላው ያነሳው ነገር ለምን ቆየ የሚባል ጥያቄ አለ። አዎ መቆየቱ ጎርቶ ሊሆን ይችላል። ለምን ቆየ ግን በአብዛኛው እኔ እስከማውቀው ድረስ የፖለቲካል ዊል ይመስለኛል። እና የተለያዩ መንግስታት የተለያየ አስተሳሰብ ይኖራቸዋል። ከዚህ በፊት ኮሚኒዝም ነበረ፣ ከዛ በኋላ ደግሞ እንዲሁ ገቨርንመንት ሌድ የሆነ መንግስት ነበረ፣ ወደ ኮሚኒዝም የተጠጋ ማለት ነው፣ ወደ ሶሻሊዝም የተጠጋ። ስለዚህ ገቨርንመንት በካፒታል ማርኬትስ ላይ በጣም ሰስፒሸስ በሆነ ቁጥር ያው ዲሌ ሊሆን ይችላል። ሶ በአብዛኛው ፖለቲካል ዊል ነው ብዬ ነው እኔ የምገምተው ፐርሰናሊ። ወይዘሮ ብርሃኔ ያነሳቸው አንድ በጣም ቤዚክ ጥያቄ አለ። የታክስ ኦፊሱ ካፓሲቲ ሊሆን ይችላል ወይም ሆን ብሎ አለማድረግ ሊሆን ይችላል። በተለይ በቅርቡ ያስተዋል ነው የፕሪሚየም የሚባለው ጉዳይ ኢትዮጵያ ውስጥም ሲያከራክር ነበር። በተወሰነ መልኩ አንዳንድ ሼር ካምፓኒዎች ከዚህ በፊት በተለይ አዲስ ሼር ካምፓኒዎች ሲነሱ አክቲቪቲያቸውን ፋይናንስ ማድረግ ስላለባቸው ብዙ ጊዜ ምን ይላሉ፣ ይህን ያክል ሼር የገዛችሁ ሰዎች ይህን ያክል ምንድን ነው ኮሚሽን መክፈል አለባችሁ፣ ሼሩን ለመግዛት ኮሚሽን መክፈል አለባችሁ። እንደዚህ ሲባል ኮሚሽን የሚባል ነገር ሪቬኒው ኤክስፔንዲቸር ሊሆን ስለሚችል እንደ ሪቬኒው ማስቀመጥ ምናልባት ተቀባይነት ሊኖረው ይችላል። ግን ኤግዚስት ያደረገ ካፒታል እንግዲህ ኢንቨስተሮች ወደ አንድ ካምፓኒ ሲገቡ በሁለት መንገድ ይገባሉ። አንደኛው መንገድ ከሼርሆልደሮች ሼር ገዝተው መግባት። ስለዚህ እኔ አንድ ካምፓኒ ውስጥ ስገባ አበበ የሚባል ሼርሆልደር ነበር፣ የእሱን ሼር ገዛሁት። ይሄ ግልጽ ነገር ነው፣ ምክንያቱም ጌን ካገኘ አበበ ጌን ያገኛል፣ በዛ ላይ ታክስ ይከፍላል፣ ግልጽ ነው። ሁለተኛውና መሰረታዊ ነገር ግን ካምፓኒዎች ሼር ኢሹ ሲያደርጉ በዲስካውንት ወይም በፕሪሚየም ሊሸጡ፣ በኢትዮጵያ ኬዝ እስካሁን ባለው ኬዝ በዲስካውንት መሸጥ አይቻልም፣ ኮመርሻል ኮዳችን ላይ ያለው እስካሁን በሚሰራው ኮድ። ግን በፕሪሚየም መሸጥ ይችላል። በፕሪሚየም ሲሸጥ ኮመርሻል ኮዳችን አሁንም እንደሚለው ካፒታል ሪዘርቭ አካውንት ውስጥ ይገባል ነው የሚለው። የካፒታል ሪዘርቭ አካውንት ማለት ደግሞ ሪቬኒው ኤክስፔንዲቸር አይደለም፣ ታክስ መደረግ የለበትም፣ በግልጽ የተቀመጠ ነገር ነው። ግን ብርሃኔ እንዳልሽው ሌሎቹም ላይ እንዳየኑ ከዚህ በፊትም እኛም ሬጉላቶሪ ኦርጋኖቹ ላይ ሄደን እንደተከራከር ነው። አንድ አርቲክል እኔም አውጥቼ ነበር እንዲያውም ፎርቹን ላይ በዚህ ይህም በሚመለከት ይሄ ግልጽ የሆነ ካፒታል ኢንቨስትመንት ነው እና አንድ ሰው ለምሳሌ ከውጭ ሀገር መጥቶ አንድ ካምፓኒ ላይ ኢንቨስት ሲያደርግ በአብዛኛው ኢንቨስት የሚያደርገው ፕሪሚየሙ ላይ ነው። ምክንያቱም ይሄ ካምፓኒ ሼርሆልደሮች ነበሩት፣ ሼርሆልደሮቹ በጣም ለፍተዋል። ከለፉ በኋላ ያደገ ካምፓኒ ውስጥ ስለሚገባ የተከፈለው ገንዘብ በፕሪሚየም መልክ ታክስ ከተደረገ ምን ማለት ነው? ኢንዳይሬክትሊ ኢንቨስትመንት ታክስ ተደረገ ማለት ነው። መንግስት
ኢንቨስትመንትን ፎሬን ዳይሬክት ኢንቨስትመንትን ታክስ አደረገ እንደማለት ነው። አቶ መንክር በእንትን ዙሪያ ላይ የባንኮች ካፒታል ማርኬት ኢምፕሊኬሽን በባንኪንግ ኢንዱስትሪው ላይ ምን ይመስላል? ባንኮች ሴክተር በዚህ ውስጥ ያለውን ዴቨሎፕመንት ምን አይነት ነገር አንቲስፔት እናደርጋለን ምናምን የሚሉትን ምናልባት አንድ ሁለት ነጥቦች ለማንሳት ያህል እንግዲህ እኔ ከዚህ በፊት ራሴም የኢትዮጵያን ኮሞዲቲ ኤክስቼንጅ ከነበረኝ ኤክስፖዥር ሼር ማድረጋችሁ ነገር የዚህ ገበያ ስኬት ያው በተመሳሳይ መልኩ ኢሲኤክስም ላይ ያሉት አሁንም ያሉት ቻለንጆችን ወደኋላ ቆመ ብለን ብናያቸው ከዚህ አይነት በደንብ ጥልቅ ከሆኑ ምክክሮች ያልተነሳ በመሆኑ እስካሁን ድረስ የዛ ቻለንጅ ገበያውን ሲፈትነው እና ሼክ ሲያደርገው እናያለን። ከዛ አንጻር እኔ ምናልባት ባንኪንግ ሴክተር ላይ ቅድም ወይዘሮ ህክመት እንዳለችው የፋይናንሻል ሴክተሩ እዚህ ላይ ስኬታማ የግብይት መድረክ ተዋናይ መሆኑ በጣም በጣም ክሪቲካል ተሞክሮ ይመስለኛል። ከዛ ውስጥ አንደኛ ኦልሬዲ ሲግኒፊካንት የሆነ የኦዲት አቴንሽን እና የሬጉሌተሪ አቴንሽን እያገኘም ስለሆነ ፋይናንሻል ሴክተሩ እዚህ ላይ ገብቶ ስኬታማ ገበያውም በደንብ ሊኩዊድ የሆነ ገበያ እንዲሆን ምናልባት ሌሎቹም እንዲያድጉ ሌሎቹም ወደ ማርኬቱ የሚመጡ ድርጅቶች ስኬታማ እንዲሆኑ ምናልባት ትልቅ ፈርቀዳጅ ይሆናል ብዬ የማስበው የፋይናንሻል ሴክተር ውስጥ ያሉት ናቸው። ፋይናንሻል ሴክተሩ ወይም ባንኪንግ ሴክተሩ ኢን ፓርቲኩላር ያው እዚህ ማርኬቱ ላይ ሲገባ በጣም ሰፋ ያለ የካፒታል አክሰስ ይኖረዋል። አሁን እንደምታውቁት በየጋዜጣው ላይ ባንክ ተመሰረተ፣ ገንዘብ እንደዚህ አድርጉ እንደዛ አታድርጉ፣ አደራጆችም ላይ ያለው መመሪያና ማንነታቸውን የሚገልጽበት ሁኔታ፣ ይሄ ሁሉ አንክሊየር በሆነ ሁኔታ ብዙ ያው የሀገራችን ሕዝቦች ከፍተኛ የሆነ መዋለ ነዋይ ወደዛ ወደ ባንክ አደረጃጀት ውስጥ እየሄዱ ያሉበት ነገር አለ። አንዱ ትልቁ ኢምፕሊኬሽን በጣም ስኬለብል በሆነ ሁኔታ አዲስ ካፒታል ባንኮች አክሰስ እንዲያደርጉ ትልቅ በር ይከፍትላቸዋል ተብሎ ነው የሚታሰበው። እዛ ላይ ውስጥ እንግዲህ ባንኮች ዛሬ እንግዲህ የተገኛችሁ እዚህም ላይ ያላችሁ ባንኮች ይህንን የካፒታል ማርኬቱ መምጣት ለከፍተኛ ስኬለብል የሆነ ካፒታል አክሰስ ለማድረግ ትልቅ በር ይከፍታል። ከሱም በላይ እዛ ላይ ደግሞ የሚጫወቱት ድርጅቶች ወይም ሊስት የተደረጉ ካምፓኒዎች ለባንኮች ትልቅ የገበያ መድረክም ይከፍታሉ። ምክንያቱም በዚህ አሁን በተጠቀሱት ክራይቴሪያዎች ውስጥ ፉልፊልድ ሆነው ጥሩ አካውንቲንግ ፕሮፌሽናሎችን ቀጥረው ሂሳባቸውን በጥሩ ሁኔታ ሪፖርት እያደረጉ የሚሄዱ ድርጅቶች ለባንኮችም ለራሳቸው እንደ ክላይንትም ታርጌት ሊደረጉ የሚችሉ ናቸው። በተጨማሪም ደግሞ እንደ አንድ ኢንቨስትብል ስቶክም ያው ባንኮች ከፍተኛ ካፒታል አላቸው። ካላቸው ካፒታል ደግሞ እስከ 10% የሚሆነውን ኢንቨስት እንዲያደርጉ ይፈቀድላቸዋል። ስለዚህ እንደ ሊስትድ እንደሆነ ድርጅት ብቻ ሳይሆን እንደ ኢንቨስተርም ተዋናይ ሆነው ለመጫወት ትልቅ በር ይከፍታል ተብሎ ይገመታል። ሌላው ያው ኢንስቲትዩሽናል ኢንሳይቶች ቅድም በተባሉት አሁን በብዛት እንግዲህ ያተኮረው ውይይቱ በአካውንቲንግ ፕራክቲስ ስቴትመንት ፋይናንሻል ስቴትመንቶችን በተመለከተ የምናያቸው ነገሮች አሉ። ከዛም እንግዲህ ውጭ ሰፋ ያለ የባንኮች ወይም የሊስትድ የሆኑ ድርጅቶች ኢንሳይቶች ፓብሊሽድ የሚሆኑበትና አክሰሰብል የሚሆኑበት ትልቅ መድረክ ይፈጠራል። ማናቸው ዳይሬክተሮቹ እነማን ናቸው? ባክግራውንዳቸው ምንድን ነው? በምን አይነት ሌላ ኮንፍሊክት ኦፍ ኢንተረስት አላቸው ወይ? ሌላ ድርጅት ላይ ወይም ኮምፒቲቲቭ የሆነ እንትን ውስጥ አሉ ወይ? እነዚህን ሁሉ ኢንፎርሜሽኖች ዳይቨስት እያደረገ ለፓብሊክ ኢንተረስት የሚያቀርብ የተለያየ ፕሮፌሽናሎችም ይፈጠራሉ። ከዛ አንጻር ኢንስቲትዩሽናል ኢንሳይቶች እስካሁን በማናቀው መልኩ ቅድም ተደጋግሞ እንደተነሳው ሁሉም ነገር በፕራይቬት ኦነርሺፕ በፋሚሊ ታጥረው የተቀመጡት ነገሮች ሁሉ ለአንድና እንግዲህ ቅድም አቶ ሚሊዮን እንዳለው ትሩሊ ወደ ካፒታሊስት አይነት ትራጀክተሪ ስለምንሄድ እነዚህ ሁሉ ኢንፎርሜሽኖች ወደ ፓብሊክ ኢንትረስት የሚወጡበትና ኮንሱም የሚሆኑበት ነገር እየመጣ ይሄዳል የሚልም እይታ አለኝ። አንደኛው እንግዲህ ያው አቶ መንክር ያነሳው ያው ኢንፍሌሽን ካፒታል ማርኬት እነዚህ ነገሮች በደንብ ነው መወያየት ያለብን ያለው ልክ ነው። በደንብ ማለት ሲሪየስሊ መታየት ያለባቸው ነገሮች ናቸው። እርግጥ አንዱ
ይሄን ካፒታል ማርኬቱን ኢንትሮዱስ ማረግን እንድናስበው ያደረገን አንድ ነገር ያለው የፋይናንሻል ሪፕሬሽን ሰስቴነብል ዓለም ሆኖ ነው። ሰስቴነብል ዓለም ሆኖ አንድ ኢኮኖሚ እዳን ሊሸከም የሚችልበት አቅም አለው። እስከተወሰነ ድረስ አሁን let's say የዛሬ 10 አመት የኢትዮጵያ ኢኮኖሚ ብዙ እዳ ጫና አልነበረበትም። ዛሬ ላይ ነው ትልቅ ጫና ያለበት። ይሄን እዳ የመሸከም አቅሙ የተፈተነው ዛሬ ነው። የዛሬ 10 አመት ላይ እነዛ ኢንስትሩመንትስ ቻሌንጅ አላመጡም ነበር ዛሬ ካለው አንጻር። እና በሂደት ሲከድ ይሄ ኢኮኖሚው መሸከም የሚችለው የእዳ እንትን ጫናው እንትን ላይ ሲደርስ እነዚህ ቻሌንጆች መጡ። ኢንፍሌሽንም የውጭ ምንዛሪ ጥረትም ኤክስቼንጅ ሬት ኦቨር ቫሉዌሽን እነዚህ ነገሮች መጡና አሁን ወደ ካፒታል ማርኬት ስንሄድ ለነዚህ እንደ መፍትሄም ነው ያሰብነ ያለ ነው። እና እንግዲህ እንዴት አድርጎ መፍትሄ ይሆናል የሚለው እሱ ሲሪየስሊ መታየት አለበት። አንደኛው ላይክ ለምሳሌ ኢንፍሌሽንን ከሚያመጡት ፋክተርስ አንዱ የሴንትራል ባንክ ፋይናንሲንግ ነው። ይማል መንግስት ከሴንትራል ባንክ በመውሰድ እዳውን ፋይናንስ ማለት ወጪውን ፋይናንስ ሲያደርግ ነው። አሁን ይሄ የሪፕሬሽን ኢንስትሩመንት ነው። ይሄን እንዲቀንስ ወር እንዲቆም سنጠይቅ ማለት ኢንፍሌሽንን ማኔጅ ማድረግን ፑሽ ያደረግን ነው ማለት ነው። ዘን ካፒታል ማርኬት መንግስት ወደ ካፒታል ማርኬት ሄደ ማለት ከገበያ ላይ መበደር ጀመረ ማለት በራይ ባንክ ላይ ያለውን ጫና ቀነሰ ማለት ነው። እና ያ ቀጣ ኢንፍሌሽንን በዛንትን ይለዋል። አክቹአሊ ይሄ ብዙ የማክሮ ኢኮኖሚክ ኢንዲኬተርስዎቹ ጋር የተገናኘ ስለሆነ ኢንፍሌሽንንም ጋር ኤክስቼንጅ ሬትም ጋር እነዚህ ጋር እንደዛ ተያያዥነት አለው ማለት። አሁን ኤክስቼንጅ ሬትን ብንወስድ ኢንፍሌሽን አለ ማለት በአንድ ሀገር ውስጥ ከዛ ሀገር ምርት አምርቶ ወደ ውጭ ከመሸጥ ይልቅ ከሌላ ዓለም የተመረተውን አምርቶ ወደዚህ ሀገር መሸጥ ቀላል ይሆናል። አንድ ሀገር ላይ ኢንፍሌሽን አለ ማለት እዛ ሀገር ላይ እቃዎች ውድ ናቸው ማለት ነው። እዚህ እቃዎች ከረከሱበት ሀገር አምጥቶ ውድ ወደ ሆነበት ሀገር አምጥቶ መሸጥ ያዋጣል። ያኔ ያ ውድ ሆነበት ሀገር የውጭ ምንዛሪ ዲማንዱ ይጨምራል ማለት ነው። ከዛ ሀገር ላይ ግን ውድ ስለሆነ ከዛ ሀገር የተመረተን ምርት ወደ ሌላው ዓለም ወስዶ መሸጥ አዋጭ አይሆን። ሰዎች ደግሞ ራሽናል ናቸው። ማክሲመም ሪተርን ወደሚያገኙበት ነው የሚሄዱት። የሰው ልጅ ማናችንም ምንወስነው እንደዛ ነውና ስለዚህ ይሄ እንዲህ አይነት ሁኔታ ሲፈጠር የውጭ ምንዛሪ እጥረት ይባባሳል። የውጭ ምንዛሪ እጥረቱ ደግሞ የውጭ ምንዛሪ ዋጋ ላይ ቀጥታ ተጽዕኖ ያሳድራል። which means exchange rate ላይ ማለት ነው። exchange rateው depreciate እንዲያደርግ pressure ይመጣበታል ማለት ነው። depreciate ካልተደረገ በመንግስት ኮንትሮል የተደረገ ከሆነ ያ exchange rate ምን ይሆናል? overvalued ሆነ ማለት ብሩ ከሚገባው አቅም በላይ እየተከፈለለት ይቆያል ማለት ነው መንግስት ኮንትሮል ሲያደርገው። እና እነዚህ ሁሉ ያው በዘዎቹ ጥያቄዎች አክቹአሊ ከዚህ አይነት ነገር ጋር የተገናኙ ናቸውና ይሄ ያለው ሌላው ያው ወንድማችን አቶ ብዙነህ ያጠየከን የካፒታል ማርኬት እና ጆብ ክሬሽን ያው ተመልሷል አክቹአሊ። እንዲሁ ለመጨመር ያክል የምለው ምንድነው ይሄ ፋይናንሻል ሪፕሬሽን አሳጣን የምንለው ምንን ነው ማለት ኢኮኖሚክ ኢንኤፊሸንሲ አምጥቷል እንላለን። ይሄ ኢንኤፊሸንሲ ያሳጣን ሁለት ሜን እንትኖች ብንጠቅስ አንዱ የሥራ አድል ነው። ኤፊሸንሲ ቢሆን በአገር ደረጃ የተሻለ የሥራ አድል ይፈጠራል፣ የተሻለ ግሮዝ ይመጣል። ኮስቱ ምንድነው? ግሮዝ እና ጆብ ክሬሽን ነው ኮስቱ የዚህ ሪፕሬሽን ነው። እና ይሄን ሪፕሬሽን አድሬስ እናደርግ ለነዚህ መልስ እየሰጠን ነው። የሥራ አድል አሁን ባለው ሁኔታ ከሚፈጠረው የተሻለ የሥራ አድል ይፈጠራል፣ አሁን ካለው ሁኔታ ከሚገኘው ግሮዝ የተሻለ ግሮዝ ይመጣል ብለን ነው እና እንትን ይያልና ያለ ነው። ይሄ ቀጣ ኢምፓክት አለው ጆብ ክሬሽን ላይ አት ማክሮ ሌቭልም ስናይ ማለት ነው። ሁለት መሰረታዊ ጽሁፎችና ሐሳቦችን ያዙ የጥናት ወረቀቶች በአቶ ምሮና በአቶ ሚሊየን በኩል ቀርበው ከዛም ተነስተን እንግዲህ ከተሳታፊዎች የተነሱ ጥያቄዎች ተጨማሪ ሐሳቦችም ተሰንዝረው የነበረንን ውሎ በዚሁ እናጠቃልላለን። ለመድረክ መሪው ማይክሮፎኑን እየሰጠው ፔፐሩ ላቀረቡልንና በተነሱ ጥያቄዎች ላይ ተጨማሪ ማብራሪያ ለሰጡልን እንግዶች እጅግ በጣም ባዘጋጆች ስም ለማመስገን ወዳለሁ።